መንግስት ድጋፍ ማድረግ በማይችልባቸው የሰሜን ወሎና ዋጋ አካባቢዎች ባለም የምግብ ፕሮግራም አማካኝነት ድጋፍ እየተደረገ ነው ብለዋል። ሚሊዮን ሉላይ ዜጎቻችን አሉ። እነዚህን ተደራሽ ማድረግ ግድ ይላል። የሰሜን ወሎን አጠቃላይ ወረዳው ሸፍኖ ይሰራ የነበረው የአማራ መልሶ ማቋቋምና ልማት ድርጅት ነበር። አሁን ባለው ሁኔታ እዛ ጋር ገብቶ መስራት አይችልም። ስለዚህ እዛ ላሉ ወገኖች ድጋፉ መድረስ ስላለበት መንግስት ቢልክ ወይ ያቃጥሉታል ወይ ይዘርፉታል። ስለዚህ አማራጭ በመፈለግ መንግስት በደብሊውሲፍ በኩል እንዲገባ ነው እየተደረገ ያለው። ምክንያቱም ዩኤን ነው በራሱ ሎጎና በራሱ ባንዲራ ተሽከርካሪዎችን ማስገባትና ማከፋፈል ስለሚችል በመንግስት በኩል መሟላት የሚገባቸውን አሟልተንኛ በአሁን ወቅት ለሰሜን ወሎ የሚሄደው እርዳታ እንዲደርስ እየተደረገ ነው። ከየት? እኛ ኮምቦልቻና ወሮታ ማዕከላዊ መጋዘኖች አሉ። ከዛ ማዕከላዊ መጋዘን እየጫነ ነው። ይሄን በመለ ሰዓት እየሄደ ነው። ትላንትናም 5 መኪና 1940 ኩንታል ዳውን ተወረዳ ለተረጂዎች ሄዷል። ከዛ ውጪ ግን ከደብኤፍፒ ጋር በተደረገው ስምምነት በቀጣይ ባሉት 5 ቀናት ውስጥ ሁሉንም የሰሜን ወሎ ወረዳዎችና አስተዳደሮች ተደራሽን ይደረጋሉ። ከዚህ ባሻገር ከሰሜንና ደቡብ ወሎ እንዲሁም ከዋገምራ ተፈናቅለው በደሴ ከተማ የሚገኙ ከ270000 በላይ ተፈናቃዮች መኖራቸውን የገለጹት አቶ ደበበ ለነሱም ድጋፍ እየቀረበ መሆኑና አብዛኛው ድጋፍ እየቀረበ ያለውም በመንግስት አማካኝነት ነው ብለዋል። ከሰሜን ወሎ 13 ወረዳዎችና 8 ከተማ አስተዳደሮች ከዋገምራ ከሰቆጣና አካባቢው እንዲሁም ከአፋር ክልል ከያሉ ወረዳ ለደቡብና ለሰሜን ወሎ አጉራባሽ ከሆኑ ወረዳዎች ወደ 270318 ሰዎች ተፈናቅለው በደሴ ከተማ ይገኛሉ። እነዚህ ወገኖች ያው በመንግስትና በአጋር አካላት ባሁን ሰዓት ድጋፍ እየተደረገላቸው ናቸው። አሁን ተገለጽኩል ውስጥ 118000 በመንግስት የሚደገፍ ሲሆን 60000 ደግሞ መንግስት ያሉን ድርጅቶች ህብረት የሚደገፉ ናቸው። ቀሪዎቹ 92000 ደግሞ ያው ድጋፍ እርዳታ እየቀረበላቸው መሆኑን ገልጽልሃለሁ። 17000 ዲስፕሌስድ የሆኑ ሰዎች አሉ። እነዚህም ከስድስት ወረዳዎች ነው ተፈናቀሉት። ጉሊና ያሎ አውራ እዋ ቴሩና ጭፍራ። ከነዚህ ለተፈናቀሉ ቀደም ለተቀስኩልኩ ቁጥር እስከ ትናንትና ድረስ ማለት ትላንት ከትላንት ወዲያ 10492 ኩንታል ወደ አካባቢው ተልኳል። ድጋፉም ተጠናክሮ ይቀጥላል። የረጂ ድርጅቶች በትግራይ ላይ ተከሰተው ሰብአዊ ቀውስ የሰጡትን ትኩረት ያህል በሌሎች የሀገሪቱ አካባቢዎች ለተከሰቱ ተመሳሳይ ቀውሶች ትኩረት እየሰጡ አይደለም የሚለውን የአንዳንዶቹን ወቀሳ እንደሚቀበሉ የሚናገሩት አቶ ደበበ በመንግስት በኩል ግን ተመሳሳይ ድጋፍ እንዲያደርጉ ከበፊት ጀምሮ ግፊት ሲደረግ ነበር ብለዋል። በዚህም በአማራ ክልል ረጂ ድርጅቶቹ ከመንግስት ጋር ተቀናጅቶ ለመስራት ተስማምተዋል ነው ያሉት። ውጭ ድጋፍ ሰጪዎች ወደ 32 የሚጠጉ በትግራይ ክልል አሉ። ይሳ የሚጠቀሙትን ያለ አቅማቸውን እየተጠቀሙ ነው አይደለም? በመንግስት በኩል ግፊት የማድረጉ ጉዳይ የተጓደለበት ጊዜ የለም። ግን እነዚህ አካላት ፈጥኖ በመግባት የመዘግየት ሁኔታ አለ። ክብርት የሰላም ሚኒስትር ወይዘሮ ሙፈሪሃት ካሚል እንዲሁም ክብር ኮሚሽነር ባሉበት ከአጋር አካላት ጋር ስብሰባና ውይይት ተደርጓል። በውይይቱ የተነሱ ነጥቦች እንዳሉ ሆነው ከኢትዮጵያ መንግስት ጋር ውል ገብተው እስከሰሩ ድረስ የግድ መግባት አለባቸው የሚልና እነሱም በተቻላቸው አቅም ሪሶርስ የለንም አይደለም ካለበትም በማምጣት ከሌሎች ፕሮግራሞቻቸውም አጥፈው ወደዚህ በማስገባት ሙሉ አቅማቸውን እንዲሰጡ ስምምነት ላይ ተደርሷል። በጉዳዩ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ የሆኑት ስቴፋን ዱጃሪክ ባወጡት የድርጅቱ ዕለታዊ መግለጫ ላይ ወደ አማራና አፋር ክልሎች በተስፋፋው ጦርነት በአፋር 140000 በአማራ ደግሞ 233000 ሰዎች መፈናቀላቸውንና በሁለቱም ክልሎች 1.7 ሚሊዮን የሚሆኑ ዜጎች የምግብ ዋስትና ችግር ያለባቸው መሆናቸውን ገልጸዋል። ድርጅቱ ለረዴት የሚያስፈልገውን በቂ ድጋፍ ባለማግኘቱ እንዲሁም በጦርነቱ ምክንያት ተደራሽ ሊሆኑ ያልቻሉ የተወሰኑ አካባቢዎች ቢኖሩም በሁለቱም ክልሎች የሚቀርበው የድጋፍ ጥያቄ በተሻለ መጠን ለመመለስ ጥረት እያደረጉ መሆናቸውን አስታውቀዋል። ቃል አቀባዩ በመግለጫቸው ለሁለት ሳምንታት ገደማ ተቋርጦ የነበረው የትግራይ ድጋፍ ከጳጉሜ 1 እስከ 3 ድረስ 147 የሰብአዊ ድጋፍ የጫኑ ከባድ መኪኖች ወደ ትግራይ መግባታቸውንና በመስከረም 1ም 7 ሜትሪክ ቶን የአውሮፓ ህብረት ሰብአዊ ድጋፍ ያዘ አውሮፕላን መቀሌ መግባቱን ገልጸዋል። ይሁንና ድጋፉ በየቀኑ ወደ ትግራይ እንዲገባ ከሚጠበቀው 100 መኪና ድጋፍ አንጻር ውስን መሆኑን አስታውሰዋል። ሰሞኑን በማህበራዊ ሚዲያዎች በወሎ ራብ ተከሰተ የሚሉ መረጃዎችን በተመለከተ በትላንትናው ዕለት ለአሜሪካ ድምጽ ቃላቸውን የሰጡት የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድና የሰሜን ወሎ ምክትል አስተዳዳሪ ዲያቆን ተስፋን ባያብል ህወሓት በተቆጣጣራቸው የሰሜን ወሎ አካባቢዎች ግሩ ሊኖር እንደሚችል ስጋታቸውን ገልጸው መንግስት በሚቆጣጣራቸው አካባቢዎች ግን ራብ አለመከሰቱን አመልክተዋል።
በጉዳዩ ላይ አስተያየታቸውን የጠየቅናቸው የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር ደበበ ዘውዴም በተመሳሳይ ረሃብ ተከስቷል የሚሉ ቅስቀሳዎች ትክክል አይደሉም ብለዋል። አቶ ደበበ በህወሓት ቁጥጥር ስር ባሉ የሰሜን ወሎና ዋጋ አካባቢዎችም በአምስት ቀን ውስጥ አስፈላጊው ድጋፍ እንደሚደርስ ያላቸውን እምነት ገልጸዋል። ለወሎ ህዝብ እንድረስለት በሚል በማህበራዊ ሚዲያዎች ከትላንትና ጀምሮ በርካቶች የተሳተፉበት የድጋፍ ማሰባሰብ ስራዎች እየተሰሩ ናቸው። የአማራ ክልል መንግስትም በጉዳዩ ባወጣው መግለጫ የድጋፍ ማሰባሰቡ ስራ ለዚሁ ዓላማ በተቋቋሙ አካላት አማካኝነት ብቻ እንዲሰራ አሳስቧል። አቶ ገብረስጋብሔር አረጋዊ ከሁለት ሚሊዮን በላይ ተፈናቃዮች እንዳሉ ይናገራሉ። ተፈናቃዮች በትምህርት ቤቶች፣ ዩኒቨርሲቲዎች፣ ቤተክርስቲያንና በረንዳን ጭምር ከሸራሮ ጀምረው እስከ ራያ ተጠለው እንደሚገኙ ገልጠዋል። እስካሁን ያሉ ተፈናቃዮች ከ2.2 ሚሊዮን በላይ ናቸው። እነዚህ ደግሞ በዋናነት ተፈናቃዮች ከምዕራብ ዞን ነው። የሚቆጥሎም ከየአካባቢው በሻቢያ በነበረባቸው አካባቢዎችም የወታደር በነበረባቸው አካባቢዎችም የተመዛበሉ ናቸው። ስለዚህ በእኛ ብቻ ሳይሆን በአይኤም የተረጋገጠ ነው። በእኛ 2.2 ሚሊዮን እና ከዛ በላይ እንዳሉ ነው በየዝርዝር መረጃ ያለን። በአይኤም ደግሞ 2.1 ሚሊዮን እንደሆነ መለክተው። ስለዚህ የደረስንባቸው አካባቢ ሜትር ያልደረሰባቸው ነው ልዩነቱ ያለ ማለት ነው። ስለዚህ እነዚህ ተፈናቃዮች ደግሞ ከሸራሮ ጀምሮ እስከ ራያ አዞ መሆንና እስከ ማጨው ነው። በብዛት ያሉባቸው አካባቢዎች ግን በሽሬ ከ600 ሺህ በላይ ተቀጥሎ በአክሱም፣ በአድዋ፣ በአብያአዴ፣ በአድግራት፣ በመቀሌ፣ በውቅሮ በሌሎች ከተሞችም በሺዎች የሚቆጠሩ ተፈናቃዮች ነው ያሉብን ማለት ነው። በትምህርት ቤት፣ በዩኒቨርሲቲ፣ በኮሌጅ እንዲሁም በኢትዮጵያ ቤተክርስቲያን እና በብራንዳ ነው ተኝተዋሉ። ያለ ምንም ጥላ የሌለባቸው ነው ያሉት። ከቤት ንብረታቸው ተፈናቅለው በሁሉም ቦታ ተጥለው የሚገኙና ሌሎች ህብረተሰብ በችግር ላይ ናቸው ብለዋል አቶ ገብረእግዚአብሔር አረጋዊ። ከ60 እስከ 70 ቀናት መንገድ በመዝጋቱ የእርዳታ መኪና መግባት አልቻለም። በዚህም ምክንያት ከሚያስፈልገው እርዳታ ከ10% በታች ነው ወደኛ የገባ ብለዋል። ከጊዜ ወደ ጊዜ አሁን ደግሞ ወደ ራስ ችግር የምግብ እጥረትና የሰብአዊ እገዛ ችግሮች እየገጠማቸው ነው ያለው። ይሄ የሆነበት ምክንያት ከ60 ከ70 ቀን በላይ መንገድ የተዘጋበት መንገድ ነው ያለው። ስለዚህ ሰብአዊ እገዛ ወይም ሰብአዊ ድጋፍ ወደ ክልላችን የገባ ያለው ከ10% በታች ነው የነበረው። አሁን ደግሞ በዚህ 10-15 ቀን ደግሞ ከዛ በታች የሆነበት መንገድ ነው ያለው። ስለዚህ እነዚህ ተፈናቃዮች በምግብ እጥረትም በመድኃኒትም በሌላ ምግብ ተንከፍ ምግብ ነክ ያልሆኑ ቁሳቁሶችም በጥላም ከፍተኛ ችግር ውስጥ ወድቀው ነው ያሉት። በየጊዜው እርዳታ መድረስና መታደል ባለመቻሉ ህብረተሰብ በረሃብ እየሞተ ነው ይላሉ አቶ ገብረእግዚአብሔር። አሁን በየአካባቢው የናሲዛ በጣም ሞት አለ፣ ረሃብ አለ፣ እግር ማበጥ አለ። በኦፍላ ብቻ ወስደን በኦፍላ በኮረም አካባቢ ያለው ብቻ ወረዳ ወስደን ከ174 እንደሞቱ መረጃ አለ። በየከተማ በአድግራትም በአድዋም በአክሱምም በሽረም በአብያድም በየአካባቢም በረሃብ ህብረተሰብ መሞት ጀምረዋል። ኢቨን ተፈናቃይ ብቻ ሳይሆን ይሄ ማህበረሰቡ ኮሚኒቲ ማለት ነው። ምግብ እጥረት አለ። ምንም ምግብ የሚቀርብ የለም። ማህበረሰቡ ሲደግፍ ነበር፣ በየከተማ በየአካባቢ ያለው ሲደግፋቸው ነበር። ተፈናቃዮችም ራስ በራስ መተጋገፍ ነበር። አሁን ሲደግፍ የነበር ራሱ እገዛ የሚፈልግ ነው። አሁን የረሃብ የሞትም ክስተት እየገጠመ ነው ያለ። ምሳሌ በሽሬ ከአምስት በላይ የሞትበት አለ። በአድዋም በአክሱምም በአድግራትም በአብያድም በየአካባቢ ይሄ የገጠመበት ምክንያት ደግሞ ሰው እገዛ ሆን ተብሎ ወደ ክልላችን እንዳይገባ ሙሉ በሙሉ በመከልከሉ ወይም ደግሞ የግብር ይውጣ ልክ ባለፈው ሞቶ የተባለው 103 መኪና ለአንድ ክፍለ ከተማ ወይም ለአንድ ወረዳ የማይበቃ ሪሶርስ ይዘው እንደገባ ታይቶ እየቀረበት ያለበት ምክንያት ነው። አቶ ገብረእግዚአብሔር አረጋዊ ባለፈው ጎቤ የተባሉት መኪናዎች በአፋር በሰመራ ከተማ ከአንድ ወር በላይ እየቆዩ ነው ብለዋል። የኬላ ተብሎ አሰመራ ተሰርቶ ያለው በቀን የቤት መኪናም ጨምሮ ከ25 መኪና በላይ ያሳልፍ ይሄ ያለው እስካን የሚያደርግ ማሽን ማለት ሆን ተብሎ ደግሞ እሱ ለሳምንታት የሚዘጋበት መንገድ አለ። ለሳም እንዳይሰራ መኪኖች እንዳይገቡ የሚደረግበት መንገድ አለ። ባለፈው ጎብቶ የተባሉ 103 መኪና ከአንድ ወር በላይ ሰመራ የቆዩ ነው። ተጭነው ምግብ ነው የጫኑት። እዚህ ሲገባ 31-32 ሺህ ኩንታል ብቻ ነው ጭነው የገቡት። ይሄ ደግሞ ለአንድ ወረዳ ወይም አንድ ከተማ ላሉ ተፈናቃይ አይበቃም። ለምሳሌ ሽሬ ያሉ ተፈናቃዮች በወር ከ85 ሺህ ኩንታል በላይ ያስፈልጋቸዋል። በአድግራት ያሉ ተፈናቃዮች በወር ከ34-35 ሺህ ኩንታል በላይ ያስፈልጋቸዋል። ገባ የተባለ ግን ይህችን 79 መኪና ጭነው የገቡበት ግን 31-32 ሺህ ኩንታል ነው። በዚህ አካባቢ ህዝባችን ለከፋ አደጋና ሞት ስለሚጋለጥ የዓለም ማህበረሰብ ያለ አንዳች ገደብ ሰብአዊ እርዳታ በየጊዜው ማስገባት እንዳለባቸው ጥሪያቸውን አስተላልፈዋል። ማህበረሰብ አለም አሁንም በአጽንኦት የምንጠይቀው ሰብአዊ እገዛ ያለ ገደብ ወደ ክልሉ መግባት አለበት። ሰው በረሃብ መሞት የለበትም የሚል ነገር አለን። ሁለተኛ ደግሞ ያሉ የዓለም አቀፍ ተቋማት ዩኤን ኤጀንሲ ኢንተርናሽናል ኤንጂኦም ለዚህ ችግር ተረድተው በየጊዜውም የሚቀርቡ እነሱም በደንብ የሚያውቁትና የሚያዩት ነው። ስለዚህ ለዓለም አሳውቀው በፍጥነት
አሁን ልክቱ ሳይጨምር ወደ ከፋ ችግር ሳይገባ የሰባው ከዛ ወደ ክልሉ የሚገባበትና እኛም ወደ ማህበረሰቡ የሚደርስበት መንገድ ቢፈጠር የተሻለ ነው የሚል እምነት ነው ያለው። በትግራይ ግብርናና ገጠር ልማት ቢሮ ዳይሬክተር የአደጋ ዝግጅነት ቅድመ ማስጠንቀቂያና ግብረ መልስ አቶ ገብረዝጋብሔር አርጋዊ ለሰጡኝ ማብራሪያ እጅግ በጣም አመሰግናለሁ። አሁን የምትገኙ ንፋስ መውጫ ከተማ ውስጥ ነው። እስቲ ምንድነው ያየሽ ዛሬ ወደ ከተማዋ ስትገቢ? እይታሽን አጋሪን፣ ምን አገኘሽ? አመሰግናለሁ። ሲሆን ዛሬ በንፋስ መውጫ ከተማ የጋራ የለቅሶ ስነ ስርዓት በስላሴ ቤተ ክርስቲያን ተካሂዶ ሲበተን ነበር የደረስኩት። እዛ የጋራ ለቅሶ ላይ ቤተሰቦቻቸው የተጎዱቻቸው አንዳንድ ተጎጂዎችን አግኝቼ የማነጋገርም የከተማውንም ድባብ የማየት እድል ገጥሞኛል። ከተማው በሀዘን ድባብ ውስጥ ነው ያለው። ሙሉ በሙሉ ህዝቡ ማለት ትችያለሽ ሀዘንተኛ ሆኖ የሚታየው። ከአራት የታጠፈ ጋቢ ትከሻው ላይ ጣል ያደረጉ ወንዶችም በብዛት ታያለሽ። ሸሚዝ፣ ኮትና ሱሪ ትከሻቸው ላይ ጣል ያደርጉ ሀዘንተኛ ሴቶችንም እንዲሁ በከተማው ተመልክቻለሁ። እንግዲህ በከተማው ላይ ከባድ የሀዘን ድባብ ነው ያለው። የከተማዋ ነዋሪዎቹ እንዲሁም ደግሞ የመንግስትን አካላት አናግሬ ባገኘሁት መረጃ የህወሓት ታጣቂዎች በከተማ ነሐሴ 5 እስከ ነሐሴ 16 እንደቆዩ የገለጽል። በእነዚህ ጊዜያቶች ውስጥ የህወሓት ታጣቂዎች ከባድ የሆነ ጥፋት እንዳጠፉ ነው ነዋሪዎቹ በምሬት የገለጹልኝ። እና እንግዲህ በጋራ ለቅሶ ስነስርዓት ላይ ያገኘኋቸው አቶ አለባቸው ነው የተባሉ ተጎጂ ነው ያገኘኋቸው። እኒህ ግለሰብ አራት ቤተሰቦቻቸው ነው ያጡት። የሶስት ልጆች እናት የሆነችው ልጃቸውን ከነባሏ የህወሓት ታጣቂዎች የመኖሪያ ቤት እንደገደሏቸው ነው የነገሩኝ። ከዛ በተጨማሪ ደግሞ የባሏ አባትና የልጅ ልጃቸው ሁሉ እንደነበሩ ነው የገለጹልኝና በከፍተኛ የሀዘን ስሜት ውስጥ ሆነው ነው ስሜታቸውን ያጋሩኝ። የሟቾችን ቁጥር በተመለከተ አባት አናግሬያቸው ነበርና ምንድን ነው ያሉት? በከተማው ከ200 በላይ ሰዎች አሁን ጠፍተዋል እና በየቀኑ ደግሞ የጠፉት ሰዎች የፍለጋው ስራ እንደቀጠለ ነው እና ከ200 የሚገኙት ሰዎች ሞተው ነው እየተገኙ ያሉ እና የሟቾች ቁጥር እሳቸው እንዳሉ እኛ እንኳን የምናውቀው 200 ሰው እዚህ ከተማ ውስጥ አሁን እንደጠፋ ነው እና አንዳንዶቹ የሞተው አስከሬናቸው ነው እየተገኙ ያለው አስቴር እንግዲህ በመግቢያሽ ላይ ስትገልጪ ወደ ከተማው ስገባ የጋራ ለቅሶ ነበርና ያ የጋራ ለቅሶ ሲበተን ነው የደረስኩት ብለሻል። ምን ማለት ነው የጋራ ለቅሶ ማለት? በጋራ ለቅሶ ተቀምጠው ነው ምንድነው? እስቲ እሱን ንገሪኝ። እንግዲህ የህወሓት ታጣቂዎች እንግዲህ በቀደም ብዬ በጠቀስኳቸው ቀናት ከነሐሴ 5 እስከ ነሐሴ 16 ፋስ መውጫ ከተማ ላይ በነበሩበት ሰዓት በርካታ ንጹሐን ዜጎችን ገድለዋል። ንብረት እንዳወደሙ በርካታ ንጹሐን ዜጎች እንደገደሉ ንብረቶች እንደወደሙ እንዲሁም ደግሞ እንደተዘረፉ ገልጸውልኛል። እና እዚህ ላይ ዛሬ ስላሴ ቤተ ክርስቲያን ላይ የጋራ የለቅሶ ስነ ስርዓት የተካሄደ በእነዚህ ቀናት ውስጥ የተገደሉ ንጹሐን ዜጎች እርማቸውን የማውጣት ስነ ስርዓት ነው ያከናወኑት። ከዛ በፊት እንግዲህ በነበረው አለመረጋጋት እንዲህ አደባባይ ላይ ወጥተው ማልቀስ አይችሉም ነበር። የሟቾችን አስከሬንም ደግሞ ብዙ ከወዳጅ ከዘመድ ጋር ሆኖ የመቅበር እድሉም አላገኙትም እና በጥቅሉ እርማቸውን አላወጡም ነበር። እና ከዛን ከነሐሴ 16 የኢትዮጵያ መከላከያ ሰራዊት ንፋስ መውጫን ከተቆጣጠረ በኋላ ከነሐሴ 16 ጀምሮ እስካሁን ድረስ እስከ ዛሬዋ ድረስ ማለት ነው የጋራ የለቅሶ ስነ ስርዓት በከተማው ይካሄዳል። ትናንትና መሰር ዛሬ ሰባት ተጎጂዎች ናቸው እርማቸውን እንግዲህ ከወዳጅ ከዘመዶቻቸው ጋር ሆነው ያወጡት። እንደገና ደግሞ እነዚህ የአካባቢው ነዋሪዎች እርማቸውን ለማውጣት ወዳጅ ዘመዶቻቸውን ከሩቅም ከቅርብም እየመጡ በዚህ ቤተ ክርስቲያን በየቀኑ ነው የለቅሶ የጋራ ስነስርዓት እንደሚካሄድ የገለጹ ነው። የጋራ ስነስርዓት ለቅሶ ሲያካሂዱ ማለት እንግዲህ የአስክሬኖችን በድጋሚ የመቅበር ስነስርዓት ነው የሚያካሂዱት ወይስ አስቸውን የቤተሰቦቻቸውን አስክሬን ቀብረው ለቅሶ ብቻ ነው የሚያደርጉት? ያነጋገርኳቸው አቶ አለባቸው ነብሮ የተባሉ አራት ቤተሰቦቻቸውን ያጡ ግለሰብ ቤተሰቦቻቸውን የቀበሩት በዕለት ሁለት መቅበርታቸው አልቻሉም እና የቤታቸው ሩቅ ስለነበረ በዕለት ሁለት ሄደው ቤተሰቦቻቸውን መቅበር አልቻሉም። ግን አስከሬናቸው በማግስት ተቀብሮ እነሱ አስከሬኑ በማግስት ነው እንደቀበሩ የነገሩ እዛ ቦታ ላይ ማለት ነው። በዕለት ሁለት ሄደው መቅበር አልቻሉም። ግን በማግስቱ ሄደው እዛ ከቀብሩ ቦታ ላይ
እርማቸውን እንዳወጡ ነው ነገሩኝ። አሁን ዛሬ ግን በነበረው የጋራ ስነ ስርዓት ላይ እንዲሁ ያው ከሌሎቹ ሀዘንተኞች ከሌሎቹ ተጎጂዎች ጋር ስለሆነ በጋራ የለቅሶ ስነ ስርዓት እንዳካሄዱ የገለጹልኝ። ከዚህ ስነ ስርዓት ሌላ ያየሽው የተመለከትሽው ነገር አለ በዛሬው ውሎሽ? አዎ፣ ብዙ መረጃዎችን አግኝቻለሁ። ህወሓት በቆይባቸው ቀናት የንጹሃን ዜጎችን ከማጥፋት በተጨማሪ በንብረት ማጥፋትና ዘረፋ በተጨማሪ ደግሞ መረጃና ማስረጃ የሚጠይቁ ጠንካራ ጉዳዮችን አግኝቻለሁ። በእነዚህ ጉዳዮች ላይ በዝርዝር ጉዳዩን ተመልክቼ በሙሉ ዘገባ የምመለስበት ይሆናል። ለአዲሱ የኢትዮጵያ 2014 ዓ.ም የመጀመሪያ የሆነው የጠቅላይ ሚኒስትር ጽህፈት ቤት ሳምንታዊ መግለጫ ልዩ ልዩ ወቅታዊ ጉዳዮች የተነሱበት ነው። የተባበሩት መንግስታት የሰብአዊ መብት ኮሚሽን ጽህፈት ቤትና የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ክልል ተፈጽመዋል በተባሉ ጥሰቶች ላይ በጋራ ያካሄዱት ምርመራ የመስክ ስራ ከተጠናቀቀ በኋላም የመጀመሪያው ነው መግለጫው። የመስክ ምርመራ ስራቸውን ማጠናቀቃቸውን የገለጹት ሁለቱ ተቋማት ምርመራው ያለበትን ደረጃ በተመለከተ ሰሞኑን ለተባበሩት መንግስታት የሰብአዊ መብት ምክር ቤት ማብራሪያ ሰጥተዋል። መንግስት የጋራ ምርመራው ከተቀረበት ጊዜ አንስቶ ሙሉ ትብብር ሲያደርግ መቆየቱን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም ተናግረዋል። ይህ ደግሞ መንግስት የሰብአዊ መብት ጥሰቶችን አስመልክቶ ካለው አቋም የመነጨ መሆኑንም ነው ያስረዱት። And the position of the government that all credible I would like to repeat allegations of serious human rights violations. ሁሉም ተአማንነት ያላቸው እደግመዋለሁ ተአማንነት ያላቸው በትግራይና በሌሎችም ክልሎች ተፈጸሙ የተባሉ ከፍተኛ የሰብአዊ መብት ጥሰቶች ሪፖርቶች በጥልቀት መመርመር እንዳለባቸው መንግስት የቆመለትና የሚቀጥልበት አቋም ነው። ጥቅምት 22 ቀን የሚወጣውን የምርመራ ውጤት ሪፖርት እየጠበቅን ነው ነው ያሉት። የተባበሩት መንግስታትና የኢትዮጵያ ሰብአዊ መብት ኮሚሽን የመስክ ምርመራ ስራቸውን ማጠናቀቃቸውን ያስታወቁበት ጊዜ ከሰሜኑ የኢትዮጵያ ክፍል ሌሎች ከፍተኛ የመብት ጥሰቶች ሪፖርት እየተደረጉ ካሉበት ጊዜ ጋር ተቀጣጥሟል። ዛሬ ብቻ እንኳን በደቡብ ጎንደር በመትገኘው ነፋስ መውጫ ከተማ በህዋት ተገደሉ ለተባሉ 52 ንጹሃን ዜጎች በአካባቢው ባህል መሰረት የቀጠሮ ለቅሶ ተካሂዷል። በሰሜን ጎንደር አዳባት ወረዳ ደግሞ 200 ንጹሃን ዜጎች ጭናተ ክለማኖት በተባለ ቀበሌ በህዋት ታጣቂዎች መገደላቸውን የአካባቢው አስተዳደርና መንግስት ማስተዋወቃቸው ይታወቃል። በሰሜን ወሎ አጋምሳ ደግሞ ንጹሃን ዜጎች መገደላቸውን የኢትዮጵያ መገናኛ ብዙሃንና ዘ ቴሌግራፍ የተባለ የውጭ ዜና አውታር መዘገባቸው ይታወቃል። በአፋር ክልል ጋሊኮማ መጠለያም እንደዚሁ በህዋት ተፈጸመ በተባለ ጥቃት 240 ንጹሃን ዜጎች መገደላቸውን ክልሉ ያስታወቀው የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብት ኮሚሽን የጋራ ምርመራ ከሚያካትተው የጊዜ ገደብ በኋላ ነው። ህዋት የሁለቱን ቡድኖች የጋራ ምርመራ በተለይም የኢትዮጵያን ሰብአዊ መብት ኮሚሽን ተሳትፎ እንደማይቀበል በደብዳቤ ጭምር አሳውቋል። በነፋስ መውጫ፣ በጭና፣ በአጋምሳ፣ በጋሊኮማና በሌሎችም አካባቢዎች ተፈጸሙ በተባሉ ከፍተኛ የሰብአዊ መብት ጥሰት ወንጀሎች እጁ እንደሌለበትም ነው በተለያዩ አጋጣሚዎች አስታወቀው። የኢትዮጵያ መንግስት የየአካባቢዎቹ ነዋሪዎችና የተጎጂ ቤተሰቦች ግን የግፍ ግድያዎቹ የተፈጸሙት በህዋት ታጣቂዎች መሆኑን በተደጋጋሚ ይናገራሉ። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም እንዳሉት የተባበሩት መንግስታትና የኢትዮጵያ ሰብአዊ መብት ኮሚሽን የጋራ ምርመራ የሚያካትተው የኢትዮጵያ መንግስት የተናጠል የተኩሳቆም እስካወጀበት ጊዜ ተፈጸሙ የተባሉ ጥሰቶችን ብቻ ነው። እና ምርመራው በአማራ፣ በአፋርና በትግራይ ክልል ጭምር ባለፉት ሁለት ወራት በህዋት ተፈጸሙ ባሏቸው ጥሰቶች ላይ ጭምር ሊቀጥል እንደሚገባው በመግለጽ የመንግስትን አቋም አንጸባርቀዋል። All of these egregious rights violations particularly in Amhara region and Afar እነዚህ ሁሉ አሰቃቂ የመብት ጥሰቶች በተለይም በአማራና በአፋር ክልሎች የተፈጸሙት እንደዚሁም በትግራይ ክልል በህዋት ስር የተፈጸሙት የዚህ ምርመራ አካል መሆን አለባቸው። ስለዚህ የኢትዮጵያ መንግስት ያንን ያምናል። ይሄንን ሐሳቡንም አካፍሏል። እናም ጉዳዩን ለመመልከት እድል ይኖራል ብለን እናምናለን ነው ያሉት። የጠቅላይ ሚኒስትር ጽፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም በዛሬው መግለጫቸው በሌሎች ወቅታዊ ጉዳዮች ላይ ለተነሱ ጥያቄዎች ምላሽ ሰጥተዋል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ በዋናነት በህዳሴ ግድብ ጉዳይ ላይ ትኩረት አድርገዋል። ቃል አቀባዩ በመግለጫቸው የግድቡ ጉዳይ በትናንትናው ዕለት በተባበሩት መንግስታት የጸጥታው ምክር ቤት በድጋሚ መታየቱን ተችተዋል። ከዚህ ቀደም በግድቡ ዙሪያ ሁለት ስብሰባዎችን ያደረገው የጸጥታው ምክር ቤት ትናንት በነበረው ስብሰባ ላይ የወቅቱ የምክር ቤቱ ፕሬዝዳንት ምክር ቤቱን በመወከል በሰጡት መግለጫ ኢትዮጵያ፣ ግብጽና ሱዳን በአፍሪካ ህብረት መሪነት የሚደረገው ድርድር ዳግም እንዲጀምሩና ምክንያታዊ በሆነ የተወሰነ የጊዜ ገደብ ውስጥ በሁሉም ወገን ተቀባይነት ያለው አስገዳጅ ስምምነት ላይ እንዲደርሱ ጠይቀዋል። ይህ የምክር ቤቱ መግለጫ በአብዛኛው ከኢትዮጵያ አቋም ጋር እንደሚጣጣም የገለጹት አምባሳደር ዲና ነገር ግን አስገዳጅ የሚባል ስምምነት ኢትዮጵያ እንደማትቀበል ተናግረዋል። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የሚሄዱ ጉዳዮች ኢንተርናሽናል ፒስ ኤንድ ሴኩሪቲ ትሬት የሆኑ ጉዳዮች ናቸው። ትላልቅ ጉዳዮች ለምሳሌ አሜሪካና አንዱ ሀያል ሀገር ቻይና በኒውክሌር ቢፈላለው አጀንዳው ዛ ይመጣል። ምክንያቱም ዓለምን የሚያጠፋ ነው የሚሆነው። ይሄ ግን አይደለም የሚል ነው። የተደረሰባቸው ጭብጦች አሁንም የህዳሴ ግድብ ጉዳይ በሶስትዮሽ ድርድር ማለቅ አለበት የሚል ነው። ይህን ተገንዝቦታል። የሶስቱ ሀገሮች ጉዳይ ነው፣ የውሃ ጉዳይ ነው፣ የልማት ጉዳይ ነው፣ የዓለም የጸጥታ ስጋት አይደለም የሚለውን አይነት መንፈስ በያዘ ሁኔታ ነው የተቋጨው። ቱኒዚያ ነች አጀንዳውን ወሰደችው። ነገር ግን ዞሮ ዞሮ እኛ እያልን ያለ ነው አሁንም አስገዳጅ ሊሆን አይችልም፣ አስገዳጅም አይደለም። ቱኒዚያም ይህንን ጉዳይ ይህን ሚና መጫወት አልነበረባትም። ጉዳዩ አሁን ያለው እዚሁ ነው ነው ሶስቱ ሀገራት የአፍሪካ ህብረት መራሹን ድርድር ገንቢ በሆነና በትብብር መንፈስ እንዲያስቀጥሉ ጥሪ ያቀረበው ምክር ቤቱ መግለጫው በሌላ ማንኛውም የድንበር ተሻጋሪ ወንዝ ግጭት ዙሪያ ግን ምንም አይነት መርሆችን እንደማያወጣም በአጽንኦት አስታውቋል። ይህን ያለበት ምክንያትም የጸጥታው ምክር ቤት በህዳሴ ግድብ ጉዳይ ጣልቃ በመግባቱ በሌሎች የድንበር ተሻጋሪ ወንዞች ግጭት ዙሪያም ለመሰል ጣልቃ ገብነት ሊጋበዝ ይችላል በሚል አብዛኛው የምክር ቤቱ አባላት ስጋታቸውን በመግለጻቸው እንደሆነ የምክር ቤቱ ሪፖርት ያመለክታል። ምክር ቤቱ ይህን ፕሬዝዳንታዊ መግለጫ ባወጣበት በትናንትናው ዕለት የወቅቱ የአፍሪካ ህብረት ሊቀመንበር የሆነችውና የግድቡን ድርድር በመምራት ላይ የምትገኘው የዲሞክራሲያዊት ሪፐብሊክ ኮንጎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክርስቶፌል ቱንዱላ አዲስ አበባ ተገኝተው ከኢትዮጵያ አቻቸው አቶ ደመቀ መኮንን ጋር ለረጅም ጊዜ ተቋርጦ የነበረው የሶስትዮሽ ድርድር ሊቀጥል በሚችልበት ጉዳይ ላይ ተወያይተዋል። ድርድሩ ተቋርጦ የቆየው በዋናነት በግብጽና ሱዳን ምክንያት መሆኑን የገለጹት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ድርድሩን በማንኛውም ጊዜ ለመቀጠል ዝግጁ መሆኗን ተናግረዋል። የኮንጎ የውጭ ጉዳይ ሚኒስቴር ጉብኝትን በተመለከተ ሰውየው እዚህ የጎበኙት የመጡት ማለት ነው ትላንትና ይሄን የተቋረጠውን ውይይት ለማስቀጠል ባላቸው ፍላጎት ነው። የዘገየባቸው ምክንያቶች በዋናነት የሱዳንና የግብጽ ድርድሩ ውስጥ ላለመግባት መወላወል ነው። ነገር ግን ከዚህ ቀደምም አሁን ትላንትም ዞሮ ዞሮ የሶስትዮሽ ድርድር ምንም መተኪያ የለውም፣ በሶስትዮሽ ድርድር ጨርሱት የሚል መልእክት ነው ጠንክሮ እየመጣ ያለውና ሰውየው እንግዲህ ሄዱት ወደ ሱዳን ነው። ሱዳን ያነጋግራሉ፣ ከዛ በኋላ ግብጽ የሚሄዱ ይሆናል። መቼ ይጀመራል የምለው ዴፊኒትሊ በዚህ ነው ማለት አንችልም። እኛ ነገ ቢጀመር ዛሬ ከሰዓት ቢጀመር ደስታውን አንችልም፣ ዝግጁ ነን። ግብጽና ሱዳን እሺ ሲሉ ውይይቱ ይቀጥላል ማለት ነው። ድርድሩን በታዛቢነት የሚከታተሉት የተባበሩት መንግስታት፣ ዩናይትድ ስቴትስ እና የአውሮፓ ህብረት ከአፍሪካ ህብረት ጋር እኩል የአደራዳሪነት ሚና እንዲኖራቸው የሚሹት ግብጽና ሱዳን በበኩላቸው ድርድሩ የተቋረጠው ኢትዮጵያ በያዘችው ግትር አቋም ምክንያት ነው ይላሉ። ኢትዮጵያ ከአፍሪካ ህብረት ውጭ ያሉት አካላት ከመታዘብ ያለፈ ሚና እንዲኖራቸው እንደማትፈልግ አቋም መያዟ ይታወቃል። በሌላ ዜና አምባሳደር ዲና ለትግራይ ክልል ከሚቀርበው የሰብአዊ አቅርቦት ጉዳይ ጋር በተያያዘ በሰጡት መግለጫ ደግሞ የፌደራል መንግስት የፍተሻ ሂደቶች ላይ ማሻሻያ ቢያደርግም በብሔራዊ ደህንነት ጉዳይ እንደማይደራደር ገልጸዋል። ከዩናይትድ ስቴትስ በተጠናቀረው የሁማን ራይትስ ዋች ሪፖርት ኤርትራውያን ስደተኞች በትግራይ ኃይሎችና በኤርትራ ወታደሮች በኃይል ወደ ሀገራቸው እንዲመለሱ የመገደድ እንዲሁም የሚኖሩባቸው ሁለት የስደተኛ መጠለያ ጣቢያዎችን የማውደምና የመሳሰሉት ግፎች እንደሚደርስባቸው አካቷል። የሁማን ራይትስ ዋች የምስራቅ አፍሪካ ዳይሬክተር ለቲቲያ ባይደር ሁኔታውን እንዲህ ይገልጹታል። ኤርትራውያኑ ስደተኞች ቀድሞውንም ከሀገራቸው እንዲሰደዱ ባደረጓቸው የኤርትራ ወታደሮችና በትግራይ ኃይሎች ጥቃት ደርሶባቸዋል። ለቲቲያ ባደር አያይዘውም እየተፈጸመ ያለው ግፍ የጦር ወንጀል ነው ይላሉ። በትግራይ ክልል በኤርትራውያን ስደተኞች ላይ እየደረሰ ያለው አሰቃቂ ግድያ፣ አስገድዶ መድፈርና ዝርፊያ
ግልጽ የሆነ የጦርነት ወንጀል ነው። የሂዩማን ራይትስ ሪፖርት እንደ አውሮፓና ቆጣጥር ከህዳር 2020 አንስቶ እስከ ጥር 2021 ዓመተ ምህረት ድረስ በሺዎች የሚቆጠሩ ስደተኞችን በሚያስተናግዱት የህጻጽና የሽመልባ የስደተኛ መጠለያ ጣቢያዎች ውስጥ በኤርትራና በትግራይ ኃይሎች ፍርርቅ ተፈጸሙ የተባሉ በደሎችን ያያዘ ሲሆን ሪፖርቱ የ28 ኤርትራዊ ስደተኞችን ቃለ መጠይቅና የሳተላይት ምስሎችንም በመንጭነት ተጠቅሟል። በመርመራው ላይ የኢትዮጵያ ስደተኞችና ከስደተኛ ተመላሾች አስተዳደር አይራ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR እንዲሁም የተባበሩት መንግስታት ድርጅት የኤርትራ ቋሚ ልዑክን ማብራሪያ መጠየቁን አመላክቶ ነገር ግን ከኤርትራ ምላሽ ባለመገኘቱ አለማካተቱን አስታውቋል። ይሁንና የኤርትራ መንግስት ከዚህ ቀደም በሰጠው ቃል ንጹሃን ዜጎችና ስደተኞች ላይ ይደርሳል የተባለውን ጥቃት አልፈጸምኩም ሲል አስተባብሏል። በተመሳሳይ ህወሓት መደበኛ የትግራይ ኃይሎች ወደ አካባቢው የተንቀሳቀሱት በቅርቡ መሆኑን በመግለጽ ተፈጸሙ የተባሉ በደሎች በሙሉ በአካባቢው ባሉ የኤርትራ ሚሊሻዎች የተፈጸሙ ናቸው ሲሉ ቃል አቀባዩ አቶ ጌታቸው ረዳ ለሮይተርስ አስታውቋል። ቃል አቀባዩ በተጨማሪም አጋጣሚዎችን በመጠቀም የሚንቀሳቀሱ ቡድኖች ከነበሩ ያንን ልናስቆመው አንችልም ሲሉ ምላሽ ሰጥተዋል። ሂዩማን ራይትስ ዋች ሪፖርቱ ላይ የተባበሩት መንግስታት የሰብአዊ መብት ጉዳዮች ከፍተኛ ኮሚሽን UNHCRን በመንጭነት ጠቅሶ በህጻጽና በሽመልባ የስደተኛ ካምፖች ውስጥ ከሚኖሩ ከ20,000 ስደተኞች ውስጥ 7,643ቱ መጥፋታቸውን አስታውቋል። በሌላ በኩል የተባበሩት መንግስታት የሰብአዊ መብት ጉዳዮች ከፍተኛ ኮሚሽን UNHCR በስደተኛ ካምፖች ውስጥ የተፈጸመውን ከፍተኛ ግፍ አስደንጋጭ ነው ሲል የጠራው ሲሆን በስደተኛ ካምፖች ውስጥ የነበሩት ስደተኞችን ከባለፈው ህዳር ወር እስከ መጋቢት ድረስ ማግኘት አልቻለም ነበር ብሏል። ኮሚሽኑ አያይዞም በአሁን ሰዓት በደዋይ ትግራይ ማይአይንና አዲሃሩች መጠለያዎች ውስጥ ስላሉ ኤርትራውያን ስደተኞች በከፍተኛ ሁኔታ ተጨንቀናል በማለት ለሮይተርስ የዜና አውታር አስታውቋል።